ሚሱን ጎቹ ተጋዩ እንማናለን እናሳ ይዘሽ ሂጂ እንደማለት ያ እንደዚህ ነው ላይክ እንደዚህ እናወጣለን ያው ላይክ ፌስታል ላይ ይገባላችኋል በፌስታል አይደል ብዙ አባሾችም አቃሉ ካሮት የቻይና ካሮት ይሄ ካሮት አዎ እስቲ ቦነስ በል ውድ የወድሰበዝ ቤተሰቦቻችን እንዴት ናችሁ? እንግዲህ እንደሚታወቀው ሀገራችን ላይ የበርካታ ሀገራቶች የነሱ ምግቦች የሚሸጡባቸው ሬስቶራንቶች አሉና ከዛም በተጨማሪ ደግሞ በአንዳንድ አካባቢዎች ላይ ስያሜም ተሰጥቷቸው የሚሸጡ በርካታ ነገሮችን የያዙ ቦታዎችም ጭምራሉ። ዛሬ የምንገኘው የቻይና ገበያ የቻይና ምግቦች እንዲሁም ደግሞ ቻይኖች የሚጠቀሟቸው ነገሮች ያሉበት ቦታ ላይ ነው የምንገኘው። ከዛም በተጨማሪ ደግሞ የቻይኖች ምን አይነት አመጋገብን ይከተላሉ የሚለውንም ደግሞ የአንድ የቻይና ሬስቶራንት ተገኝተን የምናሳያችሁ ይሆናል ማለት ነው። የትም ሳትሄዱ ተከታተሉን። መልካም ቆይታ። እንዴት ነህ? ሰላም አለን። እንግዲህ ዛሬ የቻይና ገበያ ላይ እንተገኘ ነው። ምን አይነት ነገሮች ነው የሚሸጡት? እንግዲህ የምናቃቸውም አሉ ማናቃቸውም አሉ። እስቲ ቻይኖች ብቻ የሚጠቀሙበት ነገር እስቲ ያሳየኝ። አዩ ምንድነው ይሄ? ሳርሚ መስል ነገር ነው እየታየኝ ያለው። አዎ ጆሳይ ነው የሚባለው። ጆሳይ? አዎ አበሻም ይጠቀማል። አበሻም ይጠቀማል ጆሳይ? የሚገርም ለመጀመሪያ ጊዜ ነው ያየሁት ነው። አዎ ብዙ አበሾችም አቃሉ ካሮት የቻይና ካሮት። ይሄ ካሮት? አዎ እስቲ ቦነስ በል እስቲ ያሳየኝ። እንዴት ካሮት? ተመልካቹ ይሄ ካሮት ነው ቻይኖች የሚጠቀሙት። በቻይና ካሮት በጣም የሚገርም ነው። ከኛ ሀገር ጋር በጣም የተለየ ነው አይደል? አዎ። ሌሎችስ ምን አይነት እንትኖች አሉ ቻይኖች የሚጠቀሙባቸው? ወላ ደው እነንም ይባላሉ። እነንም ይባላሉ? አዎ ይሄ እነሱ ነው። የነሱ ቆስጣ ስሙ ምንድነው? ኦኬ ሸባይሳ ይባላል። ሸባይሳ አንተ እንዴት ነው ቻይንኛ ትችላለህ? በምንድን ነው ትቋቋሙት? ታይ ትንሽ እሞክራለሁ። ዋጋ ላይ ያላችሁ አቋም ምንድነው? ያው እናም አስተያየት አድርገን ነው የምንሸጠው፣ ምናምን ቀንሰን ነው የምንሸጠው። ምናልባት ሌላ ቦታ ከመሄዱ ደንበኛ እንትን ለማየት ቀንሰን ነው የምንሸጠው። ከቻይኖች ውጪ ግን ሌሎች የሌሎች ሀገር ነዋሪዎችም መጥተው ይገዛሉ ወይስ ቻይና? አረ ይገዛሉ፣ ብዙዎች አሉ የሚገዙ። አዎ አፍሪካዎች አሉ፣ ብዙዎች አሉ። እንደዚህ ያው ከነ ህይወታቸው ነው የግዴታ ፍሬሽ መሆን ስላለበት ማለት ነው። ላይክ አሁን የፍሪጅና ይሄኛውን አንድ አይሆን፣ ፍሬሹን ነው የሚፈልጉት ከነ ህይወታቸው። ቻይኖች ናቸው አብዛኛውን፣ የሀበሻ ያን ያህል ነው። ለዛ ደግሞ የግዴታ ከነ ህይወታቸው መቆየት አለባቸው ማለት ነው። ያው ልክ እንደምታያቸው ላሳይሽ አውጥቼ እንደነዚህ ማለት ነው። ይሄ የቻይና ገበያ ነው። ያው እንደምታውቁት አትክልቱ ምኑ ማሳውም ዶሮ አብዛኛው እነሱ ስለሆኑ ተጠቃሚዎች የግዴታ ያው ለነሱ ነው የምናቀርበው የሚፈልጉትን ያህል። አበሻ ያን ያህላቸው ከስተምር ያን ያህል አይደለም። በህይወት ያሳም በህይወት ያለውንም እንደዚህ አልተለመደም። ለዛ ያው እንደምታያቸው ናቸው እና ትልቁን ባውጣልሽ ደስ ይለኛል። አለ ሲወጣ ይመክላል በጣም ትልቅ የሚባለው ማለት ነው። ያው እንደዚህ ነው ላይክ እንደዚህ እናወጣለን። ያው ላይክ ፌስታል ላይ ይገባላችኋል በፌስታል አድርገው። በጣም ሊቆይ ይችላል ማለት ይቆያል። አሁን ላይክ እንደዚህ በዚህ ያህል ደቂቃ ባለሽም 30 ደቂቃ በላይ የመቆየት እንትን አለው። ዋጋቸው ኪሎ 250 ብር። ይሄ ቢያንስ 6-7 ኪሎ ይሆናል አሉ። መካከለኛም ትናንሽ ሳይዝም ያላቸው አሉ። እንደ ከስተመር ኪሎ ፍላጎት ማለት 1 ኪሎ ይፈልጋል 2 ኪሎ ላይክ ሁለቱ አንድ ኪሎ እንዲሆንለት የሚፈልግ ከስተምር አለ። ያው እንደ ፍላጎታቸው ነው የሚያስተናግዳቸው። ግን የቻይኖች ሲሆኑ ደግሞ አብዛኞቹ ትልልቁ ነው የሚፈልጉት። ልክ አሁን እንዳሳየሽ አይነት በጣም ስጋም ስላላቸው እሾኩም ትንሽ ነው። ከአሳ ውጭ ያው ዶሮ አለ፣ ዶሮ ሌግ ምናምን አለ፣ የዶሮ እግራቸው አለ፣ ላይክ ጥፍራቸው አለ። እዛ ጋር እንደምታየው የጥፍሩ ፓርት አለ አይደለ? የዶሮ ጥፍሩ ማለት ነው። ይሄ ነው። ይሄንና
እነሱ አሁን ይሄንን ለሱፕ ምናምን ይጠቀሙታል፣ እንደ ግሪልም ያረጉታል። እኛ በጣም እኮ መርጠን ነው የምንበላው። እነሱ ጋር ደግሞ ዶሮ ላይ የሚጣል ፓርት የለውም ከእንትኑ ከላባው ውጪ ማለት ነው። ከሱ ውጪ የሚጣል ነገር የላቸውም። ያው እንደምታየው ይሄኛው ሌግ ምንድን ነው ታፋች፣ ይሄኛው ታፋ ፓርቱ ማለት ነው። ይሄኛው ታፋ ነው። ክንፍ አለ፣ መቋደሻ አለ፣ እነሱ ነገሮች አሉ። እና ደግሞ ሌላው ይሄ ከአኩሪ አተር የሚሰራ ነገር ነው። ይሄኛው ቶፉ ሳይሆን ይሄ ዶፍ ጋር ነው የሚባለው በእነሱ። ግን ያው ከሱ ነው የሚሰራው፣ ከቶፉ ነው የሚሰራው። ይሄኛውም አለ፣ እዚህም አሉ። እነዚህ ሁለቱ ከአንድ አይነት ነገር ነው የሚሰሩት፣ ከአኩሪ አተር የሚሰሩ ናቸው። እነዚህ ይጠቀማሉ። ምግባቸውና ላይክ ባህሪያችንም አይገናኝም። እነሱ ምን አይነት ባህሪ ያላቸው መሰለሽ? ከእነሱ ጋር አብረሽ በምትሰሪበት ሰዓት ላይክ ግጭት ይኖራል ምናምን አይደለም? እና እኛ የሆነ ነገር በቂም ነገር ልንይዝ እንችላለን። እነሱ ጋር እንደዚህ ነገር የለም። አሁን የሆነ ነገር ተበሳጭተውብሽ አብረውሽ ናቸው። ሌላው ደግሞ አመጋገብ ላይ ነው። ሀበሻ አመጋገብ ላይ በጣም እንመርጣለን፣ በጣም ጠንቃቆች ነን። እነሱ ጋር ስትመጪ ደግሞ የተገኘውን አይመርጡም። ኢቨን አትክልታቸውን እንኳን ብታይ አይገናኝም ከኛ ጋር። በጣም ውስን ነው እኛ የምንመገባቸው፣ የእነሱ ደግሞ በጣም ብዙ ናቸው። ይሄ ነገራችን ልዩነታችን በጣም ይገርመናል። እና ያው ስራ ላይ ያላቸው እንትን ጎበዞች ናቸው። ቻይና ምግብ ልመገብ የምችለው ያው ኑድልስ ምናምን ኑድል ከሆነ ነው እንጂ ሌላ ነገራቸው እንኳን ስልሽ አሳማ ምናምን ተመጋቢ ስለሆኑ ያው ይነካካል እና ብዙ ያን ያህል አይደለም። ቻይንኛ ቋንቋ ያው እችላለሁ፣ እንግባባለን። እዚሁ ነው ያደግኩት፣ ስለዛ ያን ያህል ከባድ አልሆነብኝም። ከልጅነቴ ማብሪያቸው ስለነበርኩኝ በልምድ ማለት ነው። እንደዚህ በትምህርት ምናምን አይደለም፣ በልምድ እንግባባለን እንችላለን። አብዛኛው እዚህ ቋንቋ ብቻ ይናገራል። አሁን እዚህ ጋር ይመጣሉ፣ የሚፈልጉት ነገር አለ፣ ኪሎ ዋጋ ላይክ ውሰዱልኝ ምናምን። አሁን ለምሳሌ አንቺን ልበልሽ፣ ሚሱን ጎቹ ጋ ይሄንን አሳ ይዘሽ ሂጂ እንደማለት። የነበራችሁት የቻይና ገበያ ነው። አሁን ደግሞ ወደ ሳር ቤት አካባቢ ተገኝተን ሀገራችን ላይ እንግዲህ ከሚገኙ የሌላ ሀገር ምግብ የሚገኙበት ሬስቶራንቶች መካከል አንዱ የቻይና ሬስቶራንት ነው እና የቻይና ሬስቶራንት ውስጥ ምን አይነት አማራጮች አሉ፣ ኢትዮጵያውያንስ ይመገቧቸዋል ወይ የሚለውን ልናሳያችሁ ነው እዚህ የተገኘ ነው ማለት ነው። የትም ሳትሄዱ ከተከታተላችሁ የቻይና ምግቦችን እንዲሁም ደግሞ አንዳንድ ነገሮችን እያወራን ሜኑ ላምጣልሽ። እሺ ሜኑዎችን ይሄ እስኪ እዩና ተመልሼ እመጣለሁ። ምን መረጥሽ? ምግቦች እውነቱን ለመናገር አላውቃቸውም፣ ግን ኑድልስ ብበላ ደስ ይለኛል። ግን የጾም ማግኘት ይችላል በሚገባ ኑድልስ። አሳ ትበያለሽ? አሳማት በይ ከሆነ የግድ መሆን ያለበት ኑድልስ በአትክልት ነው። ኑድልስ በአትክልት ቆንጆ የሚጣፍጥ ኑድልስ አለ፣ ሲዘጋጅ ማየት ትችያለሽ። ይደወይ ስለማታውቂው እንዴት እንደሚዘጋጅ ማየት ትችያለሽ፣ ይፈቀድልሻል። የቻይና ምግብ እንዴት ነው? ቀምሰሽ ተቀልሽ? ሞክረሽ ተቀልሽ? እውነቱን ለመናገር የቻይና ምግብ ጭራሽ ቀምሼ አላውቅም። እና ደግሞ መቅመስ ራሱ በጣም ያስፈራኝ ነበር። ለምን አላውቅም፣ ብቻ የሆኑ ባዕድ ነገሮች፣ ያው እኛ የማንጠቀማቸው ነገሮች ይጠቀማሉ የሚባሉ ነገሮች አሉና ጭራሽ ነክቼው አላውቅም። ግን እንደው የቻይና ምግብ ሆኖ አበሻ ነው ኦነሩ ስትባይ ትንሽ አላረጋጋሽም? አይ እኛ ጋር ምንም መጥፎ ነገር የለም፣ የምትወጁ ነው ሁሉም ነገር ደስ ይልሻል። አዎ እዚህ ጋርም እያየሁኝ ነውና የምናውቃቸውን ነገር እነ ሚጥሚጣ ምናምን እየታዩኝ ነው። ግን ምን ምንድን ናቸው? በቃ እዚህ ጋር የምታቸው ነጭ ሽንኩርት፣ ዝንጅብል፣ ቁንዶ በርበሬ። ይሄ ደረቅ ሚጥሚጣ ነው፣ ይሄ ተፈጭቶ ነው።
ይሄ ነው ደረቅ ሚጥሚጣ የሚባለው። ይሄን ታቀርሻለ በትክክል። እስቲ ዛሬ ምን አይነት ምግቦች ናቸው የሚሰሩልን? እንግዲህ ይሄንንም አመለካከታችንን ቀርፈን እንድንሄድ፣ በነገራችን ላይ ቀደም ብለን የቻይና ገበያንም ቃኝተን ነበር ወደዚህ የመጣ ነውና፣ እዛ የሚሸጡትንም ነገሮች አይተናቸዋል። እዚህም እዛ ያየናቸውን ነገሮች ደግሞ እያየናቸው ነው እና በጣም ደስ የሚል ነው። የቻይና ምግብ እንግዲህ ዛሬ ልንበላ ነው። ዛሬ ጾም ነው። ጾም አላችሁ? ምጾም ከሆነ አሳ ትበላላችሁ። የአሳ ነገር የሚጾም ሆኖ አሳ ለሚበላ የአሳ ኦፕሽኖች አሉ። ሁለት ሶስት አይነት የአሳ ምግቦች አሉ። እነሱን ማድረግ እንችላለን። እንግዲህ ዛሬ የምሰሪልን ምንድን ነው ምግብ? የጾም አማራጮች አሉ ሲባል ደግሞ የበለጠ የእውነት ነው የደነገጥኩት። ጭራሽ ቻይና ምግብ ቤት የጾም ምግብ! እስቲ ንገሪኝ፣ ምን አይነት ናቸው የጾም አማራጮች? እንዳልኩሽ አሳ ነገር፣ አሳ ነገርም ለሚበላ ሰው፣ ጾመኛ ሆኖ አሳ ለሚበላ ሰው ብዙ የአሳ ኦፕሽኖች አሉ። አሳ ለማይበላ ሰው ደግሞ ብሮኮሊ አለ፣ የቻይኒዝ ካቤጅ አለ። ይሄ ናፓ ካቤጅ የሚሉት ነው የሚጠቀሙት፣ እንደኛ ጥቅል ጎመን ሳይሆን ያኝ አለ። እሱን ስቲር ፍራይ አድርገን በትንሽ ጠበስ ተደርጎ እሱ አለ። ብሮኮሊ አለ፣ ስቲም ቬጅቴብሎች አሉ። ሁሉንም በቃ ያለን የምንጠቀመውን ኢንግሪዲየንቶች በሙሉ ስቲምድ እናደርግና በነጭ ሽንኩርት በዝንጅብል ምናምን አድርገን ቀላቅለን እሱም እንደ ምግብ እንደ አንድ ኦርደር መውጣት ይችላል። ቶፉ አለ። ቶፉ ምንድነው? የቻይና ምግብ የሚመስል ስም አሁን ጠራሽ። ቶፉ ብዬ ቶፉ ግን በጣም የተለመደ ነው። ውጭ ሀገርም ይበላል ማለት የተለመደ ነው። ቶፉ ማለት ቶፉ አኩሪ አተር ነው። ለስላሳ ለሚፈልግ ሰው ለስላሳ ማድረግ ይቻላል። ለስላሳ ለማይፈልግ ሰው ደግሞ ትንሽ እንደ ድንች በዘይት ጠበስ አድርገሹ ከላይ በዱቄት ምናምን ተደርጎ ኮት ይደረግና ይጠበስና ከዛ ልክ እንደ ከሽ ከሽ እንዲል ማድረግ ይቻላል ማለት ነው። ሻም መጀመሪያ ቬጅቴብላችንን እንፈታለን። ይሄ ደም ከተጠበሰ በኋላ ኑዶሉን እንፈታለን ማለት ነው። እዚህ ኑዶላችን ደርሷል ማለት ነው። ቶሎ የሚደርስ ነገር ነው። እንደዚህ አድርገን እናውቀዋለን ማለት ነው። አሁን ደግሞ ሁለተኛው ምግባችንን የምትበሉትን ቶፉ እያዘጋጀን ነው። ቶፉ አሁን እስኪ ግን በጣም ለየት ያለ ስለሆነ እንደው ይሄን ለመቅመስ ይጓጓሻል። ቶፉ ላይ ትንሽ ዘይት ነው የምናደርገው፣ ምክንያቱም በብሮኮሊ ስለሆነ የምንሰራው። ብሮኮሊ ደግሞ ዘይት የመምጠጥ ባህሪ ስላለው ዘይት አናበዛም። በጣም ቀላል፣ በጣም ፈጣን ምግብ ነው። አሁን ደግሞ ቅድም ቶፉ ብለን ያሳየሁሻል አይደለ? በጥሬ ያሳየሁሽ ይሄ ተጠብሶ ነው። ጠብሰን እናስቀምጠዋለን። አዘጋጅተን ነው የምናስቀምጠው ስራ ከመጀመራችን ከትንሽ ደቂቃ በፊት። ከዛ እሱ እናረጋለን ማለት ነው። ይሄ ራሳችን የምናዘጋጀው ሆሜድ ሶስ ነው ያልኩሽ ነው። ቲማቲም አይደለም፣ የተለያየ ቃሪያ አለው፣ የተለያዩ ቅመማ ቅመሞች አሉ። ከዛ በሱ ሙሉ በሙሉ ኮት እስከሚደረግ ድረስ ይሄ ራይሳችን ነው። ስቲምድ ተደርጎ ነው እንደዚህ የሚቀመጠው። ከዛ ልክ ቶፉ ለሚያዝ ሰው በትንሽ በራይስ ቦል አድርገን እችን አውጥተን እናቀርባለን ማለት ነው። እቺ እንትን የበቆሎ ዱቄት ስለሪ ትባላለች። የበቆሎ ዱቄቱን ከውሃ ጋር ትንሽ ትቀላቂ እና እንዲያው እንደ ማወፈሪያነት ስለምንጠቀመው ነው። ያው እኛ የምንሰራው ሆተን ሳወር ሱፕ ስለሆነ ትንሽ እንዲያቀጥልና ትኩስ እንዲሆን ነው የምናደርገው። ትንሽ ለማወፈር ያህል ሽን እንጨምራታለን። ቆንጆ ስኮ ነው። ቅመሽና ደግሞ እንግዲህ ይሄ ነው የሰራሁላችሁ ምግብ። እንደምትወዱት ተስፋ አደርጋለሁ። ቅመሱና አስተያየታችሁን
ተናግሩኛላችሁ። እኔ ጨርሻለሁ ስራዬን፣ ስራ ስላለኝ ገባለሁ። ሰው ተካልሻለሁኝ። አስተያየትሽን ለእሷ ንገሪያት በደንብ አድርገሽ። ከዛ እንግዲህ እናያለን፣ እንሰማለን። እንዴት ናችሁ? በጣም ኪችን ውስጥ አሳይተሻለች እንዴት እንደሚሰራ። በጣም ብዙ ነገር አየሁ። የቻይና ምግብ እንግዲህ በተለየ መንገድ ነው ያየሁት። በጣም ደስ የሚል ነበር። አሁን ደግሞ ልንቀምስ ነው። እንግዲህ በቃ አሳያቸው፣ አስተያየታቸውን በደንብ ተቀበይ። እዚህ እንዴት አገኘሽው አሰራሩን? የሚገርምሽ የቻይና ምግብ ሲባል ቅድምም ለረድ የነገርኳት ነበር፣ በጣም አይምሯችን ውስጥ ያለ ነገር ከባድ ነው እና አሁን እነዚህ ነገሮች ሳያቸው በጣም በሚገርምሽ ሁኔታ በጣም የገረመኝ እና እንደዚህ አይነት ነገሮች አይመስሉኝም ነበረ እና የተለያዩ ባዕድ ነገሮች ይቀመጣሉ የሚሉሽ ነገር ስለነበረ የመብላትም ሄዶ የማየትም አይነት ነገር ገጥሞኝ ማየትም አልፈልግም ነበር። ግን በጣም ደስ በሚል ሁኔታ እንዳለ አትክልቶች ናቸው የሚሰሩት ነገሮች ጤናማ ናቸው። የቻይና አመጋገብ ሲጀመር ዘይት አጠቃቀማቸው የሚጠበስበት መንገድ ጤናማ ነው እና በጣም ደስ ይላል። እኔ ወድጀዋለሁ። አሁን ደግሞ ቀምሼ አስተያየት ሰጣል። ቀምሰሽ አስተያየት ትሰጫለሽ። እኔም ለዚህም ነበር ገብተሽ ያልኩሽ። በነገርሽ ላይ ቻይኒስ ፉድ ሲባል ብዙ ነው የምናውቀው በአድ ነገሮች እንደሚቀየጡ የሆኑ ከኛ ካልቸር ጋር የሚጠረሩ ነገሮች ይገባሉ ብሎ የሚያስሙ የሚያደርጉ ሰዎች አሉና እኛ የምንጠቀመው እኛ ሀገር ለባህላችን ተስማሚ የሆኑትን ግብአቶች ብቻ ናቸው የምንጠቀመው። ኦፍኮርስ እነሱ የሚጠቀሙት ግብአት አለ እኛ ሀገር ላይ አክሴፕት የማይደረጉ እና አሁን ስትቀምሺው በእርግጠኝነት ትወጂዋለሽ። ሱስ የሚያስይዝ ምግብ ነው። እስኪ ቀድመሽ ስታርተር ሱፑን ቅመሽ እና በጣም ደስ ይለኛል። ከሱፑን ጀምር። የጓጓት ኑድልስ በልቼ ስለማቅ ቶፉንና ሾርባውን ነበር። እስኪ ሾርባውን ቅመሽ እና እንግዲህ አስተያየት እንጠብቃለን። አይ ሆፕ ትወጂዋለሽ። በሚገርም ሁኔታ ይሄ የሚያቃጥለው ነገር ራሱ በጣም ነው ደስ የሚለው። እጅግ በጣም ነው የምጣፍጠው። በዛ ላይ ደግሞ ሾርባ ሲባል እኛ ሀገር ረጅም ሰዓት የሚፈጅ ነገር ነው ሲንተከተል። ይሄ በደቂቃ የሚሰራ ነገር ነው እና በጣም ደስ ይላል። በእርግጥ ባጭር ደቂቃ ነው የሚሰራው። ሚን ሆትም ነው የሆነ አቃጠለኝ ስትይ ደግሞ እንደ ሳወር ነገርም አለው እንደ መኮምጠጥ ስትጩ ሌላ ስሜት ነው። በሚገባ ብዙ አይነት የሆነ ቴስት ነው። ደስ ይላል በጣም ሱፑን በጣም ወድጀዋለሁ። ቆጆ ነው። ወደ ሸዋ እናመሰግናለን። ሱስ የሚያስይዝ ነው። በተለይ ለክረምት በጣም ለክረምት የሚያቃጥላል። እንዲ ለክረምት በጣም ለጉንፋን ራሱ ጉንፋን ሲዘን የሚያቃጥል በነገሮች መብላት እንፈልጋለን። ለሱም ጥሩ አማራጭ ይመስለኛል። በነገሮች ላይ የምንጠቀማቸው ግብአቶች ሁሉ ለባህላዊ መድኃኒት የምንጠቀማቸውን ሁሉ አጠቃለው የሚይዝ ነው። አሁን እዚህ ሱፕ ውስጥ የሚገቡ ኢንግሪደንቶች አብዛኛዎቹ መድኃኒትነት ያላቸው ናቸው። ሽንኩርቱ፣ ምኑ ምኑ፣ ይሄ ሁላ ባህላዊ መድኃኒት ብለን በሀገራችን ካልቸር እንትና ስም የሚደረጉ ናቸው እና ኦፍኮርስ ይወዱታል። ሌሎችም መጥተው ይሞክሩ። እንግዲህ ኢንቫይት አድርጊ። ከስተመሮቻችሁ እነማን ናቸው? ቻይኖች አሉ ወይስ ደግሞ ኢትዮጵያውያን በብዛት እንደኛም ቀምሰው ደግሞ እዚህ የሚቀርባሉ ወይ? አሁን ደንበኛን ደግሞ አንጠራጠረ በሚገባ ደንበኛ ትሆኛለሽ። አንዴ ከቀመስሽ መውጣት የለም። ለምን? ሱስ የሚያስይዝ ነው። በጣም ነው የሚጣፍጠው። ካልቸራችንን ሁሉ ከሀገራችን ካልቸር ጋር የማይጸረር ነው እና ብዙ ከስተመር አለን። እስኪ አሁን ደግሞ እንቅመስ። እስኪ ቶፉ ነው መቅመስ ስትፈልጊ። እሺ ቶፉ እንግዲህ የተለያ ይበላል። አክቹዋሊ ይበሉታል፣ ነጮች ይበሉታል ይበሉታል። ግን ሞር ኮምፎርት የሚሰጥሽ ለኑድልስ ከሆነ ነው። ሞክሪ። ባይ ዘ ዌይ ሩዝ ሁላ ማለት ነው በዚህ በቾፕስቲክ ይበላል። እንዴት እቺን የምታክል ነገር እንዴት? እኔ እኮ በሱካር ራሱ ላበላው ይበሉታል። ግን እንዴት ሲታይ ራሱ እንዴት እንደሚያምር ያምራል። አይን ስባን በጣም ይጣፍጣል። ቶፉ እንግዲህ ልቀምስ ነው። እኔም ልቅመስ። እንግዲህ ቶፉ በጣም ነው የተመቸኝ። እውነት ወደሽዋል። ቅድም ሳየው ማቴሪያል ሳይሰራ በፊት ሳየው በጣም ነበር የገረመኝ እና እጅግ በጣም ደስ የሚል ምግብ ነው። በዛ ላይ ደግሞ ጤናማ መሆኑ በይበልጥ አሁን የምንመገባቸው ምግቦች ቅባት ያላቸው ምናምን ናቸው እና እነዚህ አይነት ጤናማ ምግቦች ናቸው እና በጣም ደስ እንግዲህ ለኑድልስ የሚሆን ሌላ ፕሌት አምጥቼልናለሁ። ያው እንግዲህ እኔ በቻይና መብያ ነው የምበላው። ምንድነው ይሄ የሚባለው? እሺ እንግዲህ እናያለን። ቾፕስቲክ ይባላል። በቾፕስቲክ ነው የምበላው እንግዲህ
በነገራችን ላይ ድሮ እነሱ በቲቪ ምናምን ሲበሉበት ሳይ ይሄ ነገር የተያዘ ነበር የሚመስለኝ። ኦፍኮርስ እኔም ይመስለኝ ነበር። እነሱ ናቸው አንድ ላይ እነሱ ናቸው አያይዘው የተያዘ የሚያስመስሉት። ባይ ዘ ዌይ አንዷን ብቻ ነው የምታንቀሳቅሹ፣ አንዷ አትንቀሳቀስም። በተለምዶ የኋለኛዋ አትንቀሳቀስም። ኦኬ እሺ፣ በቃ አንቺ ጠቅለለሽ ታሰኛለሽ። አይ የግድ አንቺ በራስሽ መሞከር ነው ያለብሽ። እሞክራለሁ ብለሻል፣ እንግዲህ እንይሽ። እሺ ኦኬ። ይሄኛው ብቻ ነው የሚጠቀልለው? የፊት ለፊቱ ነው የሚጠቀልለው፣ ኋለኛዋ አትንቀሳቀስም። ሞክሪ ግድ ብለሽ። ሌላ ጥበብ ይጠይቃል። ሁለት ይከባል። ኦፍ ኮርስ ጥበብ ይጠይቃል። በሁለት ጀራት ኮንታክት እነሱ ኮም ዲኒ ነገር ነው የሚያደርጉት። አይ በፍጹም በሚሻዩ መልኩት በማውቀው ነገር ነው ያለው። አይ አንዴ ላሳይ ማለት እኔ አልጠቀልለውም፣ ግን ላሳይሽ። እንደዚህ ነው የምትይዣት። እችኛዋ ነች ሙቨብል ልትሆነ እችኛዋ። እሺ በዚህ እችኛዋ ብቻ ያይሽኝ ነው። እችኛዋ ቀጥ ነው የምትለው ስጀምር። እች ቀጥ ነው የምትለው እዚህ ጋር ነች። እችኛዋ አምጥታ ነው ከዚች ጋር ታገናኝናት። ኦኬ ራውንድ ታደርጋታለች። እንግዲህ አንቺ እንዲቀልሽ ለቻይኖች ብቻ የተሰጠ ነገር ነው። በነገር እንዲቀልሽ በሀገርሽ በለመድሽው በለመድሽው በሱካችን እንቀጥላለን ማለት ነው። እንዴት ነው ያቀጥላል? በጣም በሚገርም ሁኔታ ቴስቱ የተለየ ነው። ሞክሩት፣ በእርግጠኝነት ትወዱታላችሁ። እኔም በጣም ወድጄዋለሁ። እንግዲህ እናንተ መጣችሁ እንግዲህ እንደዚህ አይነት ቆንጆ ጤናማ የሆነ ምግቦችን የቻይና ሬስቶራንት ላይ ሊትል ቻይና ላይ ዛሬ ተገኝተን ቆይታ ያደረግነው በጣም ወደነዋል። እናንተም እንደምትወዱት ተስፋ እናደርጋለን። እንግዲህ ለዛሬ አበቃናል ቆይታችንም። ቀሪ የመዝናኛ ፕሮግራሞቻችን ወደ እናንተ መድረሱን ይቀጥላሉ። መልካም ቆይታ ነው።